ሰላም የዩቲዩብ ቤተሰቦች እንዴት አላችሁ? በዛሬው ዕለት የማሳያችሁ እንዴት አድርጋችሁ ከባይናንስ ውስጥ ያላችሁን USDT ወደ ባንክ አካውንታችሁ ትራንስፈር እንዴት እንደምታደርጉ ነው። እንግዲህ በመጀመሪያ ማድረግ የሚኖርባችሁ ስፖት ውስጥ ያላችሁ የባይናንስ ገንዘብ ባይናንስ ውስጥ ያለው ስፖት ውስጥ የተቀመጠ ገንዘብ ወደ ባንክ አካውንት ትራንስፈር መሆን አይችልም። ስለዚህ መጀመሪያ የምታደርጉት ከስፖት ወደ ፈንዲንግ ትራንስፈር ማድረግ ይኖርባችኋል። ለምሳሌ ስፖት ውስጥ $17.28 አለኝ። ይሄንን 17.28ን ወደ ፈንዲንግ ትራንስፈር ማድረግ ብፈልግ ትራንስፈር ውስጥ ገባለሁ። ስፖት ውስጥ ነው ያለው፣ ወደ ፈንዲንግ ውሰድልኝ እለዋለሁ። ኮይኑ USDT ነው። ኮይኑን ትመርጣላችሁ። ማክሲማም እለዋለሁ 16.26 ነው መግባት የሚችለው ይለኛል። ኮንፈርም እለዋለሁ። እንደምታዩት 16ቱን ወደ የት ይወስድልኛል? ወደ ፈንዲንግ። ስለዚህ ፈንዲንግ ውስጥ $27.26 ይሆናል ማለት ነው አሁን ያለኝ። ይሄንን ምን ማድረግ እችላለሁ? ወደ ባንኬ ትራንስፈር ማድረግ እችላለሁ። ፈንዲንግ ውስጥ ካልሆነ ስፖት ውስጥ ከሆነ ግን ትራንስፈር ማድረግ አልችልም። አሁን መልሼ ወደ ስፖት ትራንስፈር ማድረግ ብፈልግ ትራንስፈር ውስጥ ገብቼ ከፈንዲንግ ወደ ስፖት ዋሌት USDT ኮይኑ USDT ነው። ይሄን ማክሲማም አማውንት መፈልገውን መርጬለት ወደ ስፖት ዋሌት ትራንስፈር ማድረግ እችላለሁ ማለት ነው። ስለዚህ ትራንስፈር የምታደርጉት እንግዲህ በዚህ መሰረት ትራንስፈር ማድረግ ትችላላችሁ። 27ቱን ኮንፈርም ብትሉት ተመልሶ ወደ ስፖት ዋሌት ትራንስፈር ይሆናል። እንደምታዩት ፈንዲንጉ 0 ሆነ፣ ስፖት ዋሌቱ ደግሞ 28.28 ይሆናል። አሁን እንግዲህ ትራንስፈር መግዛት የምፈልገው ወደ $11 ነው። ስለዚህ ከስፖት ዋሌቴ ወደ $11 ቀንሼ ትራንስፈር ላድርግ። ስፖት ዋሌት ላይ ነው $28 አለኝ። 27.26 የምፈልገው ግን 11 ነው። ስለዚህ 11ን ወደ ፈንዲንግ ዋሌት መጀመሪያ አድርገዋለሁ። ማክሲመም ብዬ ኦኬ ኮንፈርም ስለው 11ን ወደ ፈንዲንግ አካውንቴ እንደምታዩት ያስገባዋል። ከዚህ ቀጥዬ ምንድነው የማደርገው? ዋሌት ውስጥ ገባና ትሬድ ውስጥ ገባና ወደ የት ሄዳለሁ? P2P ወደሚል ማርኬት ይወስደኛል። ትሬድ ውስጥ P2P እንደምታዩት እዚህ ገባለሁ። P2P ገባና ምን እለዋለሁ? እንግዲህ ኢቲቢ ነው፣ ሳንቲሙን እመርጥለታለሁ። እኛ ሀገር ኢቲቢ ስለሆነ ኢቲቢ ማለት ኢትዮጵያ ብር ነው። ስለዚህ ኢቲቢ ብላችሁ መጻፍ ትችላላችሁ፣ ወይም እዚህ ጋር እንደምታዩት ኢቲቢ ኦልሬዲ ሊኖር ይችላል ባይ ዲፎልት። ስለዚህ እሱን መርጣችሁ አፕሩቭ ታደርጋላችሁ። ኢቲቢ ስትሉት ይህ ይመጣል፣ ይህን ትመርጡለታላችሁ። ስለዚህ ምን ማለት ነው? ዶላርን ወደ ብር መቀየር ነው። እዚህ ጋር ባይ የሚል አለ። ሁለተኛው ላይ ደግሞ ምን አለ? ኢቲቢ ብለን እንምረጥ መጀመሪያ። ስለዚህ እንደምታዩት ባይ የሚል አለ፣ ሴል የሚል አለ። እኔ አሁን መሸጥ ነው የፈለግኩት። ምኑን ነው የምሸጠው? ዶላሩን ሽጬ ብር መቀበል ነው። ስለዚህ እነዚህ የምታያቸው መርቻንቶች ናቸው። ሴል ካልኩ በኋላ አማውንት የምፈልገውን እመርጥለታለሁ። ለምሳሌ 1500 ብር ጀምሮ ወደ ላይ ሊሆን በምንዛሬው መሰረት 1500 ብር እና በላይ መሸጥ የሚችሉ ሰዎችን ብዬ 1500 ብዬ ኮንፈርም ስለው ከ1500 ጀምሮ መሸጥ የሚችሉ ሰዎችን ዝርዝር ያመጣልኛል። ለምሳሌ ሰው ከ1500 እስከ 46000 ድረስ መምረጥ የሚሸጥ ነው። በምን እንዲገባልኝ ነው የምፈልገው? ስለዚህ እኔ በኮመርሻል ባንክ ነው የምፈልገው። ከተዘረዘሩት ውስጥ ኮመርሻል ባንክ እመርጣለሁ። ቴሌብር ምንም እንደናንተ መምረጥ ትችላላችሁ ማለት ነው። እንደተመዘገባችሁበት፣ እዚህ ውስጥ ባልተመዘገባችሁበት ሊገባላችሁ አይችልም። ኮመርሻል ባንክ አስመዘገባችሁ ኮመርሻል ባንክ ነው የሚሆን ማለት ነው። ሌላው እንግዲህ የሰውየውን ከስንት እስከ ስንት ነው የሚሸጥ? ከ1500 እስከ 46000 ብር ይሸጣል። 329 ብር አለው። ይህን ቼክ ማድረግ ያስፈልጋል። ምክንያቱም እናንተ ስለዚህ ለምትሸጡለት ሰው ደግሞ ምን ያህል የብር መጠን እንዳለውም ቼክ ማድረግ ያስፈልጋል። 1500 እስከ 46000 ስለዚህ 329 $11 ብሎ 329 ብሩን ሪስክ ስለማያደርግ እና ኢፌክቲቭ 97% ኢፌክቲቭ ነው ሰውየው። ከ1500 እስከ 46000 ብር አለው። ይህንን ቼክ አድርጋችሁ ሰውየውን ትመርጣላችሁ ማለት ነው። እና ገንዘብ በምን ይገባል? ኮመርሻል ባንክ እንደምታዩት ሰውየው ይጠቀማል። ይህን ትመርጣላችሁ። ይህን ሴል ትሉታላችሁ። ሴል ስትሉት 1500 የምትፈልጉት የብር መጠን ነው። 1500ን ለመግዛት $10.77 ያስፈልጋል። ይሄ የባንክ አካውንታችሁ ነው የእናንተ። ስለዚህ መጨረሻ ላይ ፕሌስ ኦርደር ትሉታላችሁ። ፕሌስ ኦርደር ስትሉት ኦርደሩ ለሰውየው ተልኮለታል። ይሄ ሰው
77 በዚህ ዶላር 1500 ብር ይፈልጋል። ስለዚህ ይህን ካደረጋችሁ በኋላ ወዴት ትሄዳላችሁ? ቻት ውስጥ ትሄዱና ሰውየውን ታገኙታላችሁ። አለ ወይ ትሉታላችሁ። ካለ ይመልስላችኋል። ከሌለ እዚህ እንደምታዩት 11 ሚኒት በፊት ነበረ ነው የሚለው፣ ግን እዚህ ጋር ቴክስት አደርግለታለሁ አሪፍ ዜር ብዬ we have to wait for some time። ስለዚህ እንደምታዩት እዚህ ጋር 11 ሚኒት በፊት ነበረ እያለኝ ነው። ስለዚህ አንዳንድ ጊዜ ምንድነው እዚህ ጋር ቻት ስታደርጉ ስክሪን ሻት ላክልኝ ብላችሁ መጠየቅ አለባችሁ። ሰምታይምስ በብዛት ልምድ ያላቸው ትሬደሮች ከሆኑ ደግሞ ስክሪንሾቱን ከመላካቸው በፊት ምን ያደርጋሉ? እዛው ይሄን ሜሴጃችሁን ያዩታል። ግን እንዳዩት ወዲያው ምን ማድረግ ነው የሚጀምሩ? ገንዘቡን ወደ እናንተ መላክ ፕሮሰስ ይጀምራሉ። ከላኩት በኋላ እዚህ ጋር ዲሊቨር ሆኗል ይላል። በዛ ጊዜ የምታደርጉት እናንተ ቀጥታ ሄዳችሁ የባንክ አካውንታችሁ ውስጥ መግባቱን ቼክ ማድረግ ነው። እነሱ ልከናል ስላሉ ሳይሆን ሄዳችሁ ቼክ ማድረግ ያስፈልጋል ማለት ነው። ስለዚህ እስካሁን እየመለሰልኝ አይደለም። we have to wait for some time። ጠብቀ ነው እናየዋለን። ስለዚህ ሪፍሬሽ አድርጌው ልመለስ። እስካሁን አልመለሰም። እንደምታዩት አሁን ኦንላይን ነኝ እያለ ነው። ኦንላይን ነው ማለት እዚህ ጋር እንደምታዩት never release cryptocurrency before actually receiving the payment. Do not trust anyone who asks you to details ይላል። ስለዚህ ካልተከፈላችሁ ካላረጋገጣችሁ እንዳትለኩት ነው የሚል። ተከፍሎኛል ካላችሁ ሪስኩ በእናንተ ነው። ስለዚህ ተከፍሎኛል ካላችሁ ሲስተሙ እናንተን አይይዝም። ዩሲ እንደምታዩት አሁን ከፍያለሁ እያለኝ ነው። ከፍያለሁ እያለኝ ነው። ማድረግ የምችለው አሁን ስክሪንሾት ላክልኝ ማለት እችላለሁ። አዘርዋይስ ደግሞ ሂጄ ከፍያለሁ ስላለኝ ባንክ አካውንቴን ቼክ ላድርግ። ስለዚህ ሌትስ ቼክ ይደርልኝ ሳንቲሙ ገብቶልኛል ብዬ እነግራለሁ። አፕሩቭ አደርጋለሁ ማለት ነው። እዚህ ጋር 1500 ገብቷል ይለኛል። ስለዚህ ምንድነው የማደርገው? ቀጥታ ወደ ሲስተሙ ሂጄ ተመልሼ ባይናንስ ላይ ሂጄ አፕሩቭ አድርግለት ይለኛል ማለት ነው። እንደምታዩት ፔመንት ሪሲቭድ የሚለውን አፕሩቭ አድርግ ይለኛል። እዚያ ጋር ገብቼ ተቀብያለሁ እለዋለሁ ማለት ነው። ስለዚህ መጀመሪያ ሳላረጋግጥ ተቀብያለሁ ካልኩት ሪስኩ ማለት ነው። ስለዚህ ሪሲቭድ ፔመንት ይላል። አይ ሃቭ ቬሪፋይድ ዘ ፔመንት 1500 ተቀብያለሁ has been received ብዬ ኮንፈርም ሪሊዝ ልቀቁለት ማለት ነው። ዶላሩን ለሱ ስጡት እያልኩኝ ነው ማለት ነው። ስለዚህ ዶላሩን ስጡት በምልበት ኮንፈርም አድርጉ ስል እዚህ ጋር የሚያመጡልኝ ሁለት አፕሩቫል ሜቶዶች አሉ። አንዱ ኦተንቲኬተር አፕ ነው። እሱን ከጎግል አውርዳችሁ ነው ባይናንስ ላይ ያው ተጠቀሙበታላችሁ። ኦተንቲኬተር ነው። እሱን እንዳስገባ ይጠይቁኛል። ስለዚህ ጎግል አውተንቲኬተር ላይ የሚጠይቃችሁን ትሞሉለታላችሁ። ስለዚህ እንደምታዩት ፋይናሊ ምንድነው አፕሩቭ ሆኖለታል ማለት ነው። ስለዚህ ሰውየው 10.77 ዶላርን ይቀበላል። ወደ እኔ ደግሞ እንደምታዩት 1500 ብር ገብቷል። በዚህ መሰረት ይቀን መሸጥ ትችላላችሁ ማለት ነው። ዶላራችሁን ወደ ብር መቀየር ትችላላችሁ። ቪዲዮ ጠቃሚ ነው ካገኛችሁት ላይክ፣ ሼር እና ሰብስክራይብ አድርጉት። ቴሌግራም ቻናላችንን ተቀላቀሉ። አዳዲስ ዜናዎች ሲኖሩ ክሪፕቶ የተመለከተ እንዲሁም ቱቶሪያሎች የምናቀርብ ይሆናል። ቴንክ ዩ